ተነስተለን ወደ ኤንቢሲ ተመልካቾቻችን እንኳን ለኢሬቻ በዓል በሰላም አደረሳችሁ። የ2015ቱ ኢሬቻ በአዲስ አበባ እየተከበረ ይገኛል። ይህንንም በዓል ለማክበር ከተለያዩ አካባቢ የተገኙ ታዳሚያን ወደ ከለልቱ 10 ሰዓት ጀምሮ ወደ ቦታው በማቅናት በደመቀ ሁኔታ ያከበሩ ይገኛሉ። ኢሬቻ እንግዲህ የምስጋና አምላክ የሚመሰገንበት የሰላም የአብሮነት በዓል እንደሆነ ይነገራል። በተለይም በክረምት ወቅት ያለው ዝናብ ወንዙ ሙላት ቀንሶ ለብርሃኑ አምላክ በሰላም እንኳን አደረሰን ብለው ለአምላካቸው ምስጋና የሚያቀርቡበት በዓል ነው። በዚህ በዓል ላይ ከተለያየ አካባቢ የመጡ የተለያየ ብሔር ብሔረሰብ ተወላጆችን አግኝተናል። እነዚህም ከተለያየ አካባቢ የመጡ ሰዎች በራሳቸው ባህል በራሳቸው ጭፈራ ለበዓሉ አንድ ድምቀት ሆነው ቆይተዋል። የተለያየ የሚያማምሩ አልባሳትንም ተመልክተናል። ኢሬቻ በዓል አከባበር ምን ይመስላል? ከህዝቡስ አንደበት ህዝቡስ ምንድነው ያለው ስሜት? ስለ ኢሬቻ ተሰማው ምንድነው የሚለውን አስመለክታችኋለን። አብራችሁን ቆዩ። በድጋሚ መልካም በዓል። የለበስኩት ያው የጉጂ ነው፣ ግን በባህል በዘመናዊ በዲዛይን የተሰራ ነው። ያስኩት የቡኮ ነው። የኦሮሞ አባገዶች የሚይዙት ነው። የተዋብኩበት ወይ ሁላችንም ነው የተዋብንበት ልብስ የአርሲ አደሲንቄ ልብስ ነው። ይሄ እቃው ጮጮ ይባላል። የሴቶች ወይ ጩኮ ወይ ደግሞ የሆነ ነገር የሚይዙበት፣ ይሄ ደግሞ ሰላም ለማውረድ ሴቶች የሚይዙት አደሲንቄ ይባላል። የወለጋ ባህላዊ ልብስ ነው። ይሄ አባቦኩ ይባላል። የአባ ገዳ አለባበስ ነው የለበስኩት። የለበስኩት አለባበስ የቦረና አለባበስ ነው። የቦረና ባህላዊ አለባበስ ነው። ማቴሪያሎቹም ሁሉም ኦሮሚያ ክልል ኦሮሚያ ውስጥ የሚጠቀሙት የጮጮቃ ነው። ያስኩት ቦኩ ይባላል። የአባገዳ ነው። አባገዳ የሚይዘው ነው። ልብሱም የአባገዳ አለባበስ ነው የለብሼ የመጣሁት ማለት ነው። እንዲህ ውብ አምሮብኝ የተገኘሁት ደግሞ የሀረርጌ አካባቢ የሚለበስ ልብስ ነው። ባህላዊ አለባበስ ነው። እኛ እዚህ ላይ የሚደረገው ብዙ ጊዜ ሎሚ፣ ብርቱካን የሆኔ እንደዚህ ጉዞ ላይ ሲሄዱ የሆኔ ገላ የሚባለ ስንቅ ይዞ ሲጓዙ ብርቱካንና ሎሚ ይዞ ይሄዳሉ። የሚይዙበት እቃ ነው። የለበስኩት የቦረና ባህል ልብስ ነው። ይሄ ዊልክ ይባላል። ሙሉ አንድ ላይ ነው የሚለበሰው። ይሄ አንገት እንጅሬ ይባላል። የያዝኩት ሲቄ ነው። ሲቄ የሚይዙት የባለትዳር ሴቶች ናቸው፣ ያገቡ ናቸው። እኔ አላገባም። በእርግጥ ባህሉን ለማስተዋወቅ ነው የያዝኩት። እንደምታየው ከላይ እስከታች ሙሉ የቦረና ነው የተጠቀምኩት ማለት ነው። ይሄ የጉጂን ነው የሚያመለክተው። የጉጂን የአዳ ልብስ ነው። በዘመናዊ መልክ ቀይረውት ነው። ከምዕራብ አርሲ እንደ መምጣቴም ያው የአርሲ ልብስ ባህልን የለበስኩት። የኦሮሞ ልብስ ባህል በጣም ውብና ቆንጆ ከሚሉት ባህል ልብስ ነው ኦሮሞ ያለው። ከዛ ውስጥ የአርሲ ባህል ነው የለበስኩት። ሽኮሾሬ ዳንገንደኒ አቦጋዶ ዮይ ጋዳቤን ዳንገንደኒ አቦጋዶ ዮይ ቡሌኒ ዳንገንደኒ አቦጋዶ ዮይ። ከዲላ ከገደኦ ዞን ከዛ ነው የመጣ ነው። እዚህ የመጣ ነው ኢሬቻ በዓልን በሚመለከት። ኢሬቻ በዓሉ የሰላም የጥሩነቱ መገለጫ በመሆኑ የኦሮሞ የበዓል ምክንያት በማድረግ የዓመት መቁጠሪያ መሆኑን እኛም ደስ ብለን እዚህ መጣን። ስንመጣ አቀባበሉ በጣም የሚያስተምር ደስ የሚያሰኝና ለወደፊትም የሚያስቀጥል መሆኑን አየን። እንደመጣን ሁሉ ደስተኛ ሆነን ተገኘ ነው የመጣሁት። የኢሬቻ በዓል ለመካፈል ነው። ደስታ የኦሮሞ የኢሬቻ በዓል ለመካፈል ነው። የደስታችሁ ተካፋይ እንድንሆን ነው እዚያ የተገኘ ነው። ከኮንሶ ድረስ እዚህ የመጣ ነው የኢሬቻ በዓል ለማክበር ነው። በዓመት ሁሌ አንድ ይመጣለን ጥሪ ስለምደረገልን ማለት ነው። የትግራይ ተወላጅ ልጅ ነኝ እና በዓሉን ለማክበር በመምጣቴ በጣም ደስተኛ ነኝ። ኢሬቻ ማክበር የሁሉም ነው ብዬ ነው የማስበው። በጣም ደስ ይላል። አካባቢው ምኑ ደስ ይላል። በጣም ደስ ብሎኛል። አላጅላ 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 አላጅላ
አሪቻ የምስጋና ባል ነው። የአንድነት የሰላም የኦሮሞ ህዝብ በአንድነት ሆኖ የሃይማኖት ባህል ቋንቋንም ሳይለይ የሚከበር ባል ነው። ፈጣሪን ምን ማሰብግንበት ባል ነው። ከምንም በላይ ደግሞ አሁን እንደምታዩ ክረምት ነበር። ክረምትን በጨለማ ይመስላል ኦሮሞ እና ያን ጨለማ ገፈልን ወደ ብርሃን ላመጣን ፈጣሪ እንደምታዩ ብርሃን ነው ዛሬ። ፈካል አረክን ፈጣሪ ብለን እናመሰግናለን። ቡቃየውንም ለሚሞላልን አርሶ እርሻን ፈጣሪ ነው አሁን ከሚመጣው አርሶ ገበሬው እንዲበላ ወደ መጋዘኑ ወደ ምኑ ወደ ወራጅ ሁሉ ነገር እንዲሞላ ፈጣሪ እናመሰግናለን ማለት ነው። ኢሬቻ በዓል በጣም ደስ ይላል። በጣም በፍቅር የተሞላ ነው፣ በውበት የተሞላ ነው። ሲጀመር ኢሬቻ የምስጋና የአንድነት የፍቅር በዓል ነውና እሱን ነው በተግባር ያየሁትና በጣም ደስ ብሎኛል። ኢሬቻ በዓል እንደተባለው የደስታ የፍቅር የሰላም እንደተባለው በጆሮ ሰምተን ነበር። አሁን ግን አይናችን መጣ አረጋግጣለችና በጣም ነው ደስ አለን። ስለ ፍቅር፣ ስለ አንድነት፣ ስለ ሰላም እና ስለ በአመት አንድ ተሰብስበን ከጨለማ ክረምት ወደ ብርሃን ያመጣ ፈጣሪያችን ለማመስገን ነው የመጣ ነው። በዚህ ምስጋናው ደግሞ በረከት እንዳለም ስለምናምነው ዛሬ እዚህ ቦታ ላይ ተገኝተናል። ኢሬቻ በጣም ደስ ይላል። ከብዙ ከአንድ ከአራት እና ከአምስት አመት በኋላ ነው ላከብር የመጣሁት። በጣም ደስ ብሎኛል። ባየሁት ነገር ኢሬቻ ሰላም ነው ምናምን ማለት ምንም ማለት አይጠበቅብሽም። በእምነት በምንም ሳንለያይ የምናከብረው በዓል ነው። ከጨለማ ወደ ብርሃን የመጣንበትን ጊዜ ያመሰገነን ያለ ነውና ሁሉም ሰው የሚያከብረው በዓል ነው። ኢሬቻ ማለት የአንድነት ፍቅር ተምሳሌት ነው። ብሔር ብሔረሰብ የሚገናኙበት ወንድማማቾችነትን የሚያሳዩበት ነው። የመላ ኢትዮጵያ እንኳን ለአፍሪካም ለዓለም ሁሉ ተመሳሌት የሆነ ነው ኢሬቻ በዓል ማለት ነው። በጣም ደስ በሚል ሁኔታ ማለት ነው ይሄንን የኢትዮጵያ ህዝብን ተቀብሎት አምኖ ኮሮሞ ህዝብ ብቻ ነው ማለት የለበትም። የራሴ ነው ብሎ የራሴ ባህል ነው ብሎ መቀበል ይገባዋል። ሌላ እምነት የለውም፣ አምልኮ የለውም። እግዚአብሔር ማመስገን ብቻ ነው ፈጣሪውን፣ ሌላ ነገር የለውም። ሰላምን ነው የተጣሉትን ለማስታረቅ የዘርቅ የተቀየመውን እዚህ መጥቶ ንጹህ ሆነሽ ነው የምትሄጂው። ንጽህና ካለለሽ እዚህ መቅረብ ማስፈልጊ አይደለም። በኢሬቻ ላይ ይሄ ነው የሚመለከተውና ደስ የሚል ነገር ነው። ሰላምንም ሰብክበታለን፣ አንድነትን ሰብክበታል። እንደምታዩ እዚህ ጋር ሃይማኖት አይለያይም። ኦርቶዶክስም ያከብሯል፣ ሙስሊሙም ፕሮቴስታንቱም ዋቄ ፈተውም ማለት ነው። ስለዚህ ከምንም በላይ የሚያሳይሽ አንድነትን ነው ማለት ነው። ኢሬቻ እንግዲህ የኦሮሞ ምልክት ነው፣ የአንድነት ምልክት ነው። ኦሮሞ ከዚህ ከብዙ ሺህ ዓመታት በፊት ወደ መልካ ሆራ ወደ ወንዙ ይወጣና ፈጣሪውን አምላኩን የሚያመልክበት ስርዓት ነውና እሱ ነው ዛሬ ድረስ መጥቶ እዚህ የደረሰው። ማመስገኛ ቦታ ነው ማለት ነው። ያው ሁሉም ቄሮና ቀሬ ተሰብስበው ነው የሚዘፍኑት እና ያው የሰላም ደስ የሚል ሁሉም በአንድነት ተሰብስቦ የሚዘፍን ነው። ደስ የሚል ነው በቃ በአጠቃላይ። እዚህ ስትመጣ የተለየ ስሜት ይሰማሃል። ኢሬቻ በየአመቱ ትዕይንት የምታይበት ነው እና ያንን ነው ድጋሚ ያየሁት እና ደስ ይላል ውበቱ፣ የሰው ፍቅር። ተቃቅፈን ነው ፎቶ የምትነሳው። ኬት ነህ ወዴት ነህ የለም፣ በፍቅር ነው በአንድነት ነው። ያስኩትን ይሄ በኩ ብዬ ያልኩሁን ብዙ ሰው ነው ከኔ ተቀብሎ ፎቶ የተነሳበት። እንደዛውም ሌላ የኦሮሞ ባህል መዋቢያዎችን እኔም ተቀብዬ ከሌሎቹ ፎቶ ተነስቼበታለሁ፣ ተውቤበታለሁ ማለት ነው። አንድነትን ፍቅርን ነው ያየሁበት። ኢሬቻ የኦሮሞ ብቻ አይደለም የመላ ኢትዮጵያ ነው። ስለዚህ ሁላችን እኮ በአንድ የኦሮሞ ባህል ብቻ ብሎ ሁሉም ሰው ዝም መይል ሳይሆን ሁሉም በጋራ ማከበር አለበት።
ያለ ነው ኢትዮጵያ ውስጥ ነው። ኢትዮጵያ ደግሞ ከ80 በላይ ብሔር ብሔረሰቦች የሚኖሩበት ሀገር ነች። ሁሉም ብሔር ብሔረሰቦች ለአንዱ ለሌላኛው ያለውን ክብርና ፍቅር አብሮነት የሚያሳየን ነገር ነው ብዬ ነው የማስበው። መበረታታት አለበት፣ መቀጠል አለበት። ኢትዮጵያ የብዙ ልጆች እናት ናት። በርካታ ባህል፣ በርካታ እሴት ያላት ሀገር ናት። እንግዲህ ይህንን አሁን ዛሬ እዚህ እኛ ሲዳማ ነን፣ በዓሉ የኦሮሞ ብቻ አይደለም ብለን ነው ለማክበር የመጣ ነው። ከዚህ በፊትም እኛ ሀዋሳ ከተማ ላይ ፍቼ ጫምባላላን ስናከብር ኦሮሞ ህዝብ ይወጣል፣ የተለያዩ ብሔር ብሔረሰቦች መጥተው ያከብራሉና ስለዚህ ይህንን የጋራ የሆነውን ባህላችን በጋራ ማሳደግ፣ በጋራ መንከባከብ፣ ኢትዮጵያዊ አንድነትን አጠናክሮ መቀጠል ያስፈልጋል ብዬ አስባለሁ። አሁን ባህላዊ ጭፈራዎች በኮንሰኛ እናንተ ከቻባ ማለት እናንተ ኮንሶ ወይም ቆንጆ የኮንሶ ልጅ ወይም የመጀመሪያ ላይ የኮንሶ ነጋይታ ኮንሶ ሰላም ነው። ሁለት ሶስተኛ ላይ ኦሮሞ ነጋይታ ወይም ኢሬቻ በሰላም እንዲከበር ነው በኮንሶኛ እየተጨፈራለሁ። ሀትሪ ሲንቄ ያላት ሮል አስታራቂ በጣም የምትከበርና የምትከበር በጣም ለማስታረቅ ህዝብ በሚጣላበት የሷ ጦር ማለት ነው። የሷ ጦር ማለት ነው በጦሯ በፈጣሪ በሰጣት ተምሳሌት ታስታርቃለች። የተጋጨውን ህዝብ የተጋጨው ነገር ካለ በድንበር ላይ በሌላም በኩል የሚጣላውን ታስታርቃለች። ለሴቶች መብትም የቆመች ናት ማለት ነው። ጦርነት ታበርዳለች። የሲቄ ናት። የሚጣላ ሰው ከባድ ጦርነት መሀል ገብታ ጦርነት ታበርዳለች። የሲቄ ናት ከገባች ጦርነቱን የሚጣላ ሰው ሁላ ያቆማል፣ እርቅ ያወርዳል። እምቢ ማለት አይችልም። ተራምዷት ማለፍ አይችልም። አሁን የሲቄ ናቶች ተሰብስበው ባሉበት ወንድ ሲመጣ መጀመሪያ ሰላምታ ጠይቆ ሰላምታ በኦሮምኛ ቋንቋ የራሱ እንትን አለው፣ ንግግር አለው። ያ እልቴድና ሆባ እልቴድና የጀራፋ ተባብለው ጠይቆ ነው የሚያልፈው እንጂ አቋርጦ እንኳን ማለፍ አይቻልም። በጣም ክብር አለው። እሷን ክብሯን እነካለው ቢል እንኳን የሚቀጣበት ደንብ አለው። ያ ደንብ ሴቶች ቤቱ ሄደው እልል ይሉበታል። እልል ሲሉበት በቃ እየቀጡትን ነው የሚቀጣው። ወይፈን ካሉ ወይፈን፣ በሬ ካሉ በሬ፣ በግ ካሉ በግ፣ ፍየል ካሉ ፍየል ይቀጣል። በገንዘብ ደረጃም ይቀጣል። አለንጋ ነው፣ አባገዳ ነው። የአባገዳ የባህል ነው። የአባገዳ አንደኛ አባገዳ ነው፣ ሁለተኛ አስታራቂ ነው። ይሄ አለንጋ የነፍስ ጉዳይም ይጨርሳል፣ የተጣለ ሰውም ያስታርቃል። የተለያዩ ነገሮችን አንድ ሰው ሲጣላ ወጣት ከተጣላ መሀል ገብቶ ካለ ቀጥ ነው የሚለው አሁኑ የእርቅ ነው። እንደ አደ ሲንቄ ያው ይሄ ዋና ወሳኝ ነው ማለት ነው። ኦሮሞ በጣም ሴቶችን ያከብራል። ሴት ልጅ ትከበራለች። ያው አንድ ሰው ከተጣላ ወይ ሁለት ሰው ምናምን ከተጣላ ሴት ያገባች ሴት ይህንን ከፍ ካረገች ሁሉም ሰው ይታረቃል ማለት ነው። ሰላምን የሚያስመለክት ነገር ነው ይሄ ሲንቄ ማለት ነው። የሴቶች ሚና በጌዶ ባህል የሴቶች ሚና በጌዶ በሰላሙ ዙሪያ ግጭት ሲኖር የግጭት አፈታቱ በብዙውን ጊዜ ኦሮሞ በሲቄ ሲሄድ የእኛም ሴቶች ሲቄ አለ፣ ጎንፋ አለ፣ ጎንፋ የሚባል አለባበስ አለ። በሰላሙ ሰዓት ያንን ለብሰው ሰላም የማለትን ነገር ያንን ያውጃሉ። ልጆች ወደ ጦር ሜዳ ሲሄዱ እናቶች መርቀው ቀድመው መርቀው ጎንፋ እትሌ የሚባል አለ፣ በቆዳ የሚሰራ እትሌ። ኦሮምኛ ጉማም አለ አደለ? እኛ ጋም እትሌ የሚባል አለ። ያንን በማንጠፍ ያንን አንጥፋ ቅቤ ቀብታ ትሸኛለች ማለት ነው። በዚህ ይገናኛል። ብዙ ነገራችን የተመሳሰለ ነው የሚሆነው። ኢሬቻ ገነነ
ሬቻ ማለት ምስጋና ነው ፈጣሪንም ምናመሰግንበት ጊዜ ነው ሁሉም የሚያምለው አምላክ አለ የምታምኙን አምላክ ምታመሰግኝበት ነው ከክረምቱ ከዛ ከጨለማው ከዝናቡ ከብዙ ችግሮች ውስጥ ነበርን አሁን ወደ ፀሐይ ወደ ሰል ጥሩ ወደ ብርሃን እየመጣ ነው እህሎች የሚደርሱበት ጊዜ ነውና የጥጋብ የሰላም በቃ የፍቅር አመት ያድርግልን ባህላዊ ሴቱ ተጠብቆ እንዲሁ በአንድነት በሰላም በፍቅር ተቻችለን እንደምናስቀጥለው ሁላችንም ጋር እምነት አለን ሁላችንም በተለያየ ሃይማኖት ያለን ሰዎች ባንድ ላይ መጣን ፈጣሪያችንን እናመሰግንበት ነው እና በጣም ደስ ይላል ያልመጣችሁ መጣችሁ ብትወሰም ደስ ይላል የኢትዮጵያ ዘም ሌሎችን በየበረሰቦች የኦሮሞ ህዝብ ብቻ ነው ብለው ሳስቡ ሌሎች ምንም ሃይማኖት ይሁን ምንም ይሁን ምንም በየርም ይሁን መቶ አብረን አክብሩ እላችኋለሁ አብረን አክብር የኢትዮጵያን ባህል ነው ያንድ በየር ብቻ ስላልሆነ ሁላችንም አንድ ላይ እናክብር ለማለት ወዳለሁ እሬቻ የኦሮሞ ብቻ አይደለም የኢትዮጵያ ጌጥ ነው ውበታችን ነው ስለዚህ ብቻል ብቻል ሌላም ብሄር የኬሌ ነው ብሎ ትቶ ሳይሆን ሁሉም በጋራ ቆመን ይሄንን ባህል ብናሳድግ ሌሎችንም ያሉንን ባህል ብናሳድግ የጋራ ውበታችን ነው የኢትዮጵያ ውበት ነው መላው የኦሮሞ ህዝብ የኢትዮጵያ ህዝብ እንኳን ለዚህ ለረቻ በዓል በሰላም አደረሳችሁ በዓሉ የሰላም የደስታ የፍቅር ዘመን ይሁን ሁመታ ኦሮሞውን ዳፍ ሁመታ ኢትዮጵያውን ዳፍ በጋያነ ረቻ ከምበረኩም ለማፍቀደ ሸኒቲ ነጋን ሲንገጀቹ በርባዳ ገልቶማ ለመላው ኢትዮጵያ ለኮንሶ እንደው ለኦሮሞ ወንድም ወንድሞቻችን እንኳን ለረቻ በዓል በሰላም አደረሳችሁ አደረሰን ያን ደስታችን እንገልጻለን አጠቃላይ ለኢትዮጵያ ብሔረሰቦች እንኳን ለኢሬቻ 2015 አደረሳችሁ መልእክት ለማስተላለፍ ፈልጋለሁ በሲዳሚያ ደግሞ ሀዋል ለሙኩም ተና ኡንቱ ማሮት ድሪ ኢሬቹ አያንራ ሀዋል ከረ ኢሊሾኒ ሀዋል ከረ ታንዱ ሙያተ በጠይ ነው ወራ ማሬው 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 በጋ ኡመተ ኦሮሞ ኡንዳን በጋ ያና ኢሬቻቲን በራኩመ ለማፍቁደሸኒን ስንገኤ እንጀዳ እንኳን ለ2015 ዓመተ ምህረት የኢሬቻ በዓል አደረሳችሁ መላ ለኢትዮጵያ ህዝብና ለኦሮሞ ህዝቦች በሙሉ አባሆንሶ ድንጋ ኡቱንኪኖይ ፓጋ ፓለሲያ ኢሬቻ ኦሮሞ ታካ ኦርቢቶር ሞታካሪ ካት አዲስ አበባ ጋር ኡልፈስ ሰምቱካ ፍንፍና ማኖ ቢሾፍታ ኦሮሞ ሰምቶይ ፓጋ ነጋይ ደንዴቲንጋ ፓጋን ቢሰኑ ፓጋይኒ በአማርኛ ኦሮሞን ወይም የኢሬቻ በዓል ለማክበር የመጣችሁት ወይም ጊዜውን ጠብቆ እዚህ ደረሳችሁ እንኳን ለኢሬቻ በዓል እንኳን አደረሰን እንኳን አብሮ አደረሰን እንኳን ለዚህ በዓል ኢትዮጵያ ብሔር ሁላችንም ሰላም ሆነን በዚህ በመገኘታችን በጣም ደስ ብሎኛል ሀዋለ ከሩን ኦሮሞ ተዝብ መጀመሩ ድራ ሀዋለ ከሩ ሳኔ ሚተን ሳሲዮን ከመገና ገላቱ ኢሎሲ ዳርኖ ድሮኖ ተጎ ኢልሻን ከገደ ገላተኔ ለመኩማና tommanna onde gattowalitte woggan oromotike baro jijjidatike irrechinke ayana a topping ardiduch itan oromotik ardiduch gosanna gosoluwa gedeink ardiduch baga nageki geltinen baga gammadinen baga gammandennen yanen aramadegate 2015 ዓመተ ምህረት ለኢሬቻ በዓል እንኳን አደረሳችሁ እንኳን አደረሰንላለሁ በጋ አያና ኢሬፈቻ ካለ በጋ ስንንገ በጋ ወሊኑገ እንኳን አደረሳችሁ ለመላ ኢትዮጵያ ህዝብ ደስታችን ወደር የለውም በዚህን መድን አመቱ አመት ይበላንላለሁ በገደኦ በሄርስም በኔ በአባገዳነት አባገዳ ሀይቻ በመሆነ ለዚህ ለኢሬቻ በዓል የገደኦ ብሔር እንደዚሁ የኦሮሞ ብሔር ሌሎችም የኢትዮጵያ ብሔር ብሔረሰቦች ሁሉ እንኳን ለዚህ በዓል በሰላም አደረሳችሁ ቀጣይም እንግዲህ ይህ አመት የሰላም የአንድነት የመቻቻል የአንድነትና የእድገት እንዲሆን እመኛለሁ እንኳን አደረሳችሁ ቀጣይም በሰላም ያቆየን መላ የኢትዮጵያ ህዝብ እንኳን ለኢሬቻ በዓል አደረሳችሁ የኦሮሞ ህዝብን እዚ በድምቀት ወንድማሞችን ለማድመቅ የመጣችሁ ብሔር ብሔረሰቦች ሁሉ እናመሰግናለን ይሪያቶ ኮፊ ማቲኮቱ መታ ኦሮሞ እንዳኒ በጋያነ ሬቸኒ ሰንጋይዳ
ጋላቶባ ኡመታ ኢትዮጵያ ሁንደ ከኛ በገቲኒ ሲንገይ ሁንድ ከሰኑ በገቲኒ ሲንገይ ከንዱፍተኒ አከ ጨራ ከናርገተኒ አስዱፍተኒስ ከን ማና ማና ከሰንጅርተኒስ በገቲኒ ሲንገይ ጀዳ ጋላቶማ ውድ ተመልካቾቻችን እንግዲህ እንዳስመለከታችሁ የኢሬቻ ባዓል በደመቀ ሁኔታ በአዲስ አበባ ሲከበር ቆይቷል። ባዓሉን ለማክበር ከተለያዩ አካባቢዎች የተለያዩ ሰዎች ተገኝተዋል። የተለያዩ ብሔር ብሔረሰቦች ተገኝተው በራሳቸው ዜማ በራሳቸው ባህል ባዓሉን ሲያደምቁት ቆይተዋል። የሆራ ፊንፊኔ 2015 ሆራ ፊንፊኔ ኢሬቻ ባዓል በአዲስ አበባ በደመቀ ሁኔታ በሰላም ለመከበር ችሏል። አብራችሁን ስለነበራችሁ ኢሬቻን አብራችሁን ስላከበራችሁ አብራችሁን ቆይታ ስላደረጋችሁ ከልብ እናመሰግናለን። መልካም ባዓል። ਇਹ ਬਾਹਰ ਨਿਕਲ ਕੇ ਅੱਜ ਤੋਂ ਕੋਤਾ ਜੋ ਆਪ ਨੂੰ ਜੋ ਸਹੀ